የጤና ባለሙያዎች እንደሚሉት የወገብና የጀርባ ህመም ከስራ ባህሪ ጋር ተያይዞ የሚመጣ ያጥንት ህመም ነው። ህመሙ አብዝቶ ከመቀመጥ ከባድ ነገሮችን ከማንሳትና ከመሸከም ጋር ተያይዞ ሊከሰት ይችላል። በዓለማችን በዚህ የወገብና የጀርባ ህመም የሚሰቃዩ ሰዎች የመኖራቸውን ያህል ህመሙን በአፍሪካ አህጉር ከአራት እጥፍ በላይ የከፋ መሆኑን የፊዚዮቴራፒ ባለሙያዎች ይገልጻሉ። የፈርስት ፓይን ክሊኒኮች መስራችና ባለቤት የሆኑት ዶክተር ሰላም አክሊሉ አራተኛ ክሊኒካቸውን በቢሾፍቱ ከተማ መክፈታቸውን ተከትሎ በመክፈቻ ስነ ስርዓቱ ላይ ህመሙ ባላደጉት ሀገራት የሚብረታ መሆኑንና ከስራ ጸባይ ጋር ተያይዞ የሚመጣ በመሆኑ በአፍሪካ አህጉር እየተበራከተ ነው ብለዋል። በጣም የወገብ ህመም፣ የጀርባ ህመም፣ የአንገት ህመም በጣም ዓለማችንን በሙሉ የሚያስቸግር ነው። በተለይ ግን አፍሪካን ከሌላው ዓለም ውስጥ ካሉ ሰዎች አራት እጥፍ እያስቸገረ ነው። ችግሩ እንዳለ ሆኖ የኑሯችን ዘይቤ የስራ አሰራራችን በጣም የሚጎዳን አንዱ እሱ ነው። ቢኮዝ ገና ሀገራችን እየተገነባች ነው። በምትገነባበትም ልክ ደግሞ በጣም ወጣቶቻችንን እያፈረስን ነው። ይሄ የሆነበት ምክንያት ለምንድን ነው? ግንዛቤ ከማነስ ነው። ችግሩ በአፍሪካ ምድር የመበራከቱ ነገር የግንዛቤ ጥረት መሆኑን የሚያነሱት ዶክተር ሰላም ከጤና ሚኒስቴር ጀምሮ የግንዛቤ መፍጠር ስራዎች መሰራት ይኖርባቸዋል ሲሉ ማክለዋል። የስራ ባህላችንን ማስተካከል፣ ከባባድ ነገሮችን ለማንሳት የሚያግዙ የፈጠራ ስራዎች መሰራት ይገባቸዋል ብለው የዘመነ የስራ ባህል መፍጠር አማራጭ የሌለው ግዴታ መሆኑን አመላክተዋል። በተመሳሳይ በአፍሪካ ጉር ችግሩ እንዲባባስ ያስቻለው ከግንዛቤ ጥረቱ ባሻገር የባለሙያ ጥረቱ አንዱና ዋነኛው ምክንያት መሆኑንም ገልጸዋል። በጣም የሰራተኛ ጥረት ምክንያቱም ሙያው ራሱ አዲስ ስለሆነ እንግዲህ እኔ ቆይቻለሁ ይሄንን ሙያ ኢትዮጵያ ውስጥ ይዤ ከመጣሁ የመጀመሪያው ካይሮፕራክተር ነኝ። ስመጣ በጣም ተቸግሬ የነበረ አብረውኝ የሚሰሩ ሰዎች ለማግኘት እና መጀመሪያ ያደረግኩት ግማሽ ቀን እያስተማርኩ ግማሽ ቀን እየሰራሁ ነው የጀመርኩት። አሁን ያንን ትምህርት አስፍተነው በደንብ በናሽናል ደረጃ የማዮፋሻል ቴራፒ ወይንም ደግሞ የክሊኒካል ማሳጅ ቴራፒን ትምህርት በዲፕሎማ ደረጃ እያስጀመርንን ያለ ነው እና ሰዎች እያበቃንን ያለ ነው። እርግጥ እስካሁን ድረስ በጣም ችግር ላይ ነበርን። ካሁን በኋላ ግን አንሆንም ብዬ አስባለሁ። በመክፈቻ ስነ ስርዓቱ ላይ የተገኙት ሌላኛው የቢሾፍቱ ከተማ ከንቲባ ጽህፈት ቤት ምክትል ኃላፊው በበኩላቸው ካሁን ቀደም ክሊኒኩ በከተማቸው ባለመኖሩ የተነሳ ብዙ ዓመት በስራ ላይ የነበሩ የከተማዋ ሰዎች አዲስ አበባ ከሚገኙ የሕክምና መስጫ ማዕከላት ውጭ ድረስ ሄደው እስከ መታከም ይደርሱ እንደነበር አስታውሰዋል። ማችን ውስጥ እንዲህ አይነት ክሊኒክ ባለመኖሩ ብዙ ሰዎች የመንግስት ሰራተኞች የሆኑ በረዥም ዓመት በስራ ላይ የቆዩና ቁጭ ብለው ከሚሰሩ ከስራ ባህሪያቸው የተነሳ እየታመሙ ብዙ ጊዜ አዲስ አበባ የሚሄዱ አልፎም መንግስት ከረዳቸው እስከ ውጭም እየሄዱ የሚታከሙበት አጋጣሚዎች አሉ። ስለዚህ አሁን እንደዚህ አይነት ክሊኒክ ሞር ክሊኒኩ ከህክምና ይበልጥ ራስን መከላከል የሚለው አላማው ላይ ተንተርሶ የመጣ ስለሆነ ህዝቡንም ሰራተኛውንም አዌር ለማድረግ በጣም ምቹና ጠቃሚ በመሆኑ ደስተኛ ነን ማለት ነው። ስለዚህ ዌልካም ብለናል። ቀደም እንዳልነው ክሊኒኩ በክሊኒክ ብቻ እንዲቀር ሳይሆን ወደ ሆስፒታልነት እንዲሻገር እንፈልጋለን። የሚያስፈልጉ እገዛ ከመንግስት አካል ይኖራል ብዬ በሙሉ እምነት አለኝ። በተለይ የመንግስት ሰራተኛው የስራ ጸባይ ረጅም ሰዓት የሚያስቀምጥ በመሆኑ ከክሊኒኩ ጋር በጋራ በመሆን ዘወትር ማለዳ ማለዳ ያተነፋፈስ ስርዓትና የነርቭ ሲስተም እንዲስተካከል የሚረዱ አካላዊ እንቅስቃሴዎችን ማድረግ ይገባል ሲሉም አክለዋል።